መልካ ጊዮርጊስ ለጽንሰትከ ወለልደትከ። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ብሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ ጨካኝና ቁጡ በሆነ በዱድያኖስ አደባባይ ልዩ ልዩ ተአምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶቼ ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉር ሰላም እላለሁ። ብሩህ ወጽዱል ለሆነው ፊትህም ርዕስህም ሰላም እላለሁ። ታምረኛው ሰማዕት ሆይ አምላካዊ ሥልጣን ኃይል የተጎናጸፍክ ነህና የማዳንህን መስቀል በራሴ ላይ አቀዳጅ። ገድልህ ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ለቀራምብቲከ ጊዮርጊስ ሆይ ጸሉዳት ለሆኑ ቀራምብቶችህና ብሩሃት ለሚሆኑ አይንቶችህ ሰላም እላለሁ። የሮማን ክፋይ ለመሰሉት ጉንጮችህና አሕዛኖችህም ሰላም እላለሁ። ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደ ደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶቼን ደምስሳቸው። ለአናፊከ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ለሚለሰልሱት ከናፍርህና አናፎችህ ሰላም እላለሁ። እንዲሁም ለጽድዋን አስናኖችህና አፍህ ሰላም እላለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፋሞንን ልጅ ከስበተ ኀጢአት ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኀጢአት ርኩሰት ንጹሕ አድርገኝ። ለልሳንከ ጊዮርጊስ ሆይ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህም ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ ሙታንን የማስነሳት ሥልጣን ተሰጥቶሃልና አቤቱ ብሩክታይትን ከአፈ ዘንዶ እንዳዳንካት እኔንም ከዕለተ እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችህና ክሳድህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው እንግዳህም ሰላም እላለሁ። አያሉ ሰማዕት ሆይ እኔን ምስኪኑን አገልጋይክን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎህን በበጉ ወይም በክርስቶስ ደም አጥበህ ከአላውያን ቀማኞች ከካህዲያን ወንበዴዎች ጠብቀ ክብረ ልብስን በክብር ለመልበስ በቅተሃልና። ለዕጽንከ ጊዮርጊስ ሆይ ሥራወ አህዳውን ለሚያንቀሳቀሰው ወርችህ ሰላም እላለሁ። ዳግመኛም የታምራት መምህር ለሆነው ክንድህና እደ ኮርናህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎህም መድኃኒት ይሆነኝ ዘንድ ፈጽሜ ማልድሃለሁ። ለእመትከ ጊዮርጊስ ሆይ ለክብር ክንድህና ተባባሪዋ ለሆነችው መዳፍህም ሰላም እላለሁ። እንዲሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸውም ሁሉ አለቃ ነህና አቤቱ በጥበብ ከባሕር አዘን አሻግረ በባሕር ላይ መሄድ ያለመደ የባሕርን ጠባይ ሊያውቅ አይችልምና። ለገቦከ ጊዮርጊስ ሆይ እንደ መስተዋት ለሚያንጸባርቀው ከርስም ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናና ለመንትዮች ኩለያቶችህ ሰላም እላለሁ። አቤቱ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ ሳር ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገርህ በአምባ ፈረስ ላይ አፈናጠህ ትወስደኝ ዘንድ እማልድሃለሁ። ለሕሊናከ ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሐሳቦችም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በመከታተል አጣጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቋከ ጊዮርጊስ ሆይ ለተከበሩት አቋያጾችህ ጽኑ ለሆነውም ወገብ ሰላም እላለሁ። ከሁለቱ አህጋሮችህም ጋር ለአብራኮችህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ለሰኳኒከ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞችህ ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩት ለእግሮች ጥፍሮችና ጣቶችህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ታምራትን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ሰውን ለስቃይ የሚዳርጉ ረሃብ ቸነፈር ከርሱ ይፈልቃልና። ለቆምከ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጸአተ ነፍስም ሰላም እላለሁ። ታምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዝን ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም እላለሁ።
ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። የእልፍ አእላፍ ጭፍራ ኃይል አለቃ እንደመሆን መጠን ኅብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀ ወደዚያ ያስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና ቀርብልሃለሁ። ታምር ሰሪው ሰማዕት ሆይ ፈዋሴ ድውያን እንደመሆን ከወፍ በሽታ ፈውሰ የምታድነህና ልመናዬንና ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ ላንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ሥቃዮችን የታገስ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለ6 ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠህም ቃለ አእምሮ በሴትየዋ ያደረውን ጸላዔ ሰናይ አስወጥተህ ሰደድክ ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጤና ማሕዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቁ ባሕሪ ነህ እኮ። ሰላም ለሀገሩ ስለ ቀናቸው ሃይማኖት ነፍስን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሠራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀት ለሚመስለው ስነ ቆም ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነ ያጠመካቸው ልብሰ ጥምቀትን የተላበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ ወዳለሁና ሰላም እላለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለ ዋጋዬን አሰጠኝ እንጂ ለእኔ ለድሃው ንጹሕ ወርቅ ያንተ ነህና። ሰላም ለከ የማርያም አገልጋይዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ ሰላም ለሀገሩ ሰላም ለደብሩ ሰላም ለመቃብሩ የአምባላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳመኝ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማውም ለብርቱም ለእርዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮ። በአማላጅነትህ ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮ። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ሩሩ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥና አደራረስህ የኤፍራታ ርግብ የተባለችው እንደ እመቤት ማርያም ነው እኮ። በመሆኑ በእናትህ በቴዎስታ ስም እንደ ስምህ መንታን የባለሟልነትን ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ ማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራሁ ፈጥነ ስትደርስለት ካውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮ። ጊዮርጊስ ሆይ የዘወትር ጸሎቴንና የቃሌን የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረትህ ፈጥነ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኰሉኝም መሰደቢያ አታድርገኝ፣ ለክፉ ጎረቤቶቼ መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተ አለውልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለህ ልጄ ወዳጄ አገልጋዬ ታዛዥ የደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮ፣ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነ ስማ። በባሕር ላይ የምንንሳፈፈውን በየብስ ላይ የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችንን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕቱ ቅዱስ ጊዮርጊስ ሆይ በየዕለቱ እርዳታ ኃይለኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮ። ድንግል ሆይ
በፍጹም ሐሳቧ በፍጹም ልቦኗ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነት የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንዲት ሰዓትስ እንኳን መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስ ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደል ታላቅ አርበኛ ነህ እኮ። ኃያሉ ጊዮርጊስ ሆይ ድካም የማይሰማ ትጉ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናኮሉኝ ጠላቶቼን እንደ ጢሳትነ እንደ ጉማብነ ፈጥና አጥፋቸው። 7 ዓመት ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመደ ሥጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመታት አሰቃዩት። ከዚሁም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያንን የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮች በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን። ለዘላለሙ አሜን።